ሰዓት አጠቃላይ ዘላን እንደው ተካለ ወዳግም ዘከፈለ ነው ያን እንደ ይደምሩ አውዴው ቆሱንም እንደ እዚ ጠፊው ማይኮንም ክምህሮም ሆነ አይኮንም ምህምሩ አለ መሐሙድ ወጥተብ ስካት ዘርቦ እጥቁታማ ማይነር ነገራት ግን ንህፈት ፈውት ደን ነገር ሁሉ ግዜ ተፈወና መፈተባላሽው ሁሉ ግዜ ተባላሽው ከተጠባውት ደን ነገር ግን አጋው ዘሆነ ነገራት ካንተና ህግ ማጠፍት ነው ፖለቲካው ዘሆነ ጉዳይ እስከ ፖለቲካው ሸነፍት ነው ሀገራው ኢንተረስ ዘበሩ ለሀገር ዝግፉ ሀገር ሀድነት ዝበታ ለተነ ሀገር ፈጣ አልሀደጋ ዘውድ ጉዳይ ግን ማይኩል ናይሽ ናይሰስ ናህመን ናስር ናይ ወጣባ ናይ ሪፍሌክስ ማይኮን ማይኩል ናይ ኤክስትራቫጅ ኢሹ ሀገራው ፈጣ ማይኩል ናይ ሀገራው ድህነት ማይኩል ናይ ሀገር ናይ መጥጻት ሐላፊነት ማይኩል ናይ ዲክታቶሪክ ዛያ ዲሞክራቲክ ዛያ ንጉስ ንጻይ ኤክስትራ ሸቃም ሐያ ድራዝማች ምርሐያ ነው ኤክስትራ ኤክስትራ ተባለ ሀገር መጥጻ ለዝትሉ ማይኩል ናይ ሐላፊነት ስለምንታይ አያታ ስናፊዱ ተቃዲስኩ ነጻው ጽናይና ለኢርማ ተቃዲሶም ደሞ ማብሰም ደምጽል ማድረግ ሆነ ስለዚህ ነዚህ ሀገራው ረፋ ማይኩልና ሐላፊነት ሆነ ወሐደው ልቀሰፍ ሐላፊነት ጀርከ ከተቆምጠስ ይጥሞ ነገር አይኮን እዚህ ነው ይባላል ማይክሮፎን ብራን ቢት ካሚት ተሳማ ማይ ባፈ ተሰደም ዘሎ ሀዚ ተሰደም ዘሎ ዝናይ ተቃውሞ ካኒ ንስ ፍሩም ዘሆነ ተቃውሞ ዘይምክያ አትዝ በኻደ ይምጽላል ከምዛ ሐጅ ትሪዋ ዘለኹም ወቆባ ወያነ ንሙሉ ህዝብ ኢትዮጵያ ስለዚህኹም በኸይለ ይሉ ደገደገደው ጠምዘሎ ሳፈውና ኦቲሸርት ገዚኦም ሰውም ደፈይደለው ማቀው ምሳን ካመጨረሻ ማብ የፋትኸይ አይደ ነው አይርዳን ስለዚህ ለሐና ማቆብና ህዝብ ይጥራይ አበትራ ካሚሽ ግሩዋላ ተመጸበት ሶም ዝምናይው ኩልና ንስደት መሄድ ኤርትራውያን አይን ግዛ አላህ ምስዝብና ሆይና ንጠምም ምስዝብና ሆይና ነው ስለዚህ እንብን መግዛት ይሉ ስተቃለሰ ማጽነተ ይመርጸይ ነው ስተቃለሰ ህዝብ በታተ ዘበን እጫ አፈቁላ አፈላ ስለጣ ማይካል ኦታይ ደልል የምዝበለ ህዝብ ጸላህ ኩንጋት መጾ ያ ዶላር አለ ነው አሜሪካ ማአባን ዳሁን ማአገር ደልሁን ሀገራው ጥቅም ሀሊፍ ከሀቦም ክብረት ከሽጦ ክብረታት ከሽጥ ጋር አድጋት እናን አድርሉ እስካ ዶላር ጥራይ ተቀበል እንታይ ደደሰካ የዓለም ቤተን ብባብ ስለምታይ ስለምታይ ፍሌክሰብል ነው የተኸውን በትን የዓለም ቋንቋ ላይ ተዛረብ እንዳተባለ ንሰባት ላይ ምትላል ያና ሁሉ ጌርናይና ለምን ተሪፉና ለለን ዓለም ከነብባለና ወታዓለም ትህበና ለማኖ እንቀበላለና ናና ባልና ዘጸና ወዘዚን በር አሜሪካውያን ለዕሊ ኢትዮጵያን አና ማሐዘዝና ኔሮ ማዓድ ዶላራት መነጸኔሩ ስራ መከፈትና ኔርና ማንዳ ምን ስራ ትንከፍት ዶላር እንዳማጥና ማንዳ ምን ትንከፍት ከፍት ዶላር እንዳማጥና ስራ ከተዕዳ መንቆፍ ሰባከ በጥናን በቀደቀናን በፈሳዶም ተሃሊቆም አብኤትራ ዝርከብ ነዳጅ አብኤትራ ዝርከብ ማዕድን አብኤትራ ዝርከብ ሀብት ጉሙሉ እንዳተ ባህባና አራባ ክይ ምክንያቱ ሰብዓዳ ስለዝኾነ እቲ ንጹር ራእይ ዘለዎ መሪህነት እቲ ንጹር ቪዥን ዘለዎ መሪህነት ንዑነ ዘወለ በጥናን ዘይኮነ ዝሓስብሲ ብንዮ ኪኖ ሚት ክልተ ሰለስተ ሚት ዓመት ዝመፅወሎ ዶ ይሓስብ ብኸመይ ይነብሩ ሓስብ ናው ካደ ነገር ክብሩ ነው ማለት ነው። ወደ ወደ ዝቆቶት ወደ ወደ ያድር ጉዳይ ኮይ ፎራሪ ሽብል መጠናይ ቃል ሲወጥ አቃስሎ ወደ ወደ እዚህ ያድር ጉዳይ አቆሙ ስለተፈጠርና ንቆሙ ስለተፈጠርና ንቃስ ስለተፈጠርና አቦታትና ተሰውየም አያታትና ተሰውየም ናና ሱዋልና ደክና አፍቆብናል እዚህ ቻንስ ናና ሀገር ላይ መፍጠር ታሪካዊ ሐላፍነትም ላይዞን ወደ ሐላፍነት ስለዝሆነ ምናልባት ወደ ደዚ ያህል ሐሳ ሱስ ዓመት ከፈስኒ ነበር ያደረከውን አመጽሐፍ ክንበል ከአብነት ላይሎም 53 ዓመት ላይሎም 45 ዓመት ኖርዌጃውያን ሐት ድንሽ ምሰለስተ ሰበበ ሯኒሮም ኖርዌጃውያን ዘምዘለና ያናደም አንተ ድንሽ ንሰለስ ተሰብ ይበልዑ ነው ነው ወጃው ያ
حوشتني سبب حمشتني كيلومتر للنخللي ويزر ما عدهم بتعام حما أصلا زغانا أم عمد كلتا جيجين عدادا فدنيرهم بباغلن بأفراس نيرهم نايتو مالي تاريخي بعلم جمهورنا زرينا نزلو تاريخي كفا كفا أيوة تحديفهم باتو ويزر باتو تي جو بوليتي تي جو رفاو كاستاني حد ما كمامتو بوغوتا سرقان خسرح زي متشو حما قوتا نزو قولو تتاويرهم نزاد رفيبهم ما عدنهم نزميزهم اتحدت رفيبهم قلت حتى سنزرعوا عن نورهم لوني أبعادا بحبت درجة قداميتي نوروي قلت اتحدتي أبعادا عن نوات بها النوروي لوني اتبليتش عن نوروي اتبليتش عن نوروي اتبليتش مع براو وحسنة مرة قاليتهم عن نوروي توي سبيل لن عن نوروي بزان يبلو سبيل لن عن نوروي دومو زي بلو يلن عن نوروي بحكم الناس سنستحلو ازمين አርጋውያን መሰለም ተሐዝ በጣም ጽብ ቋሪት ዝሆነ ላይ ያለፉ ግን ብልጭ ልጭ የለም ሚኒስተር ማለት እዚህ ሶሻል ዲሞክራሲ ሲስተም የካይድ ነው ሁሉ ኖርዌጃዊ በማዕረግ ነበር ኖርዌጃዊ ዶክተር ኖርዌጃዊ ናይ ማለ ህጻናት መምህርም ዘሰይም ሰላም ሀደ ደሞዶ እንታይ ማለት እዚህ كل نروجاوي لما عرف تازفت وهاجروا بسلامي نبر حالاف زلاف زي بلو يوات عب افتراو قومي ازاد لنا نحنا نروجاوي نقول لها بتوب تاي قبل والله دي بوزي تقام متولو نمه اتعار والله تقام متولو تين فراس راتشار شرح والله عدم يما عبدو والله نمه اتعار والله عب بطاطون جحنفو مرير كرفع ايوات لدب قوم نقروا والله قاسي ማምብሮይ ምክንያቱ ክትክትል እንደሆነ ማለት ክትክትል አለካ መንግስት ከጎብሮም ዝቆም ፖሊሲ ታ ከይስ ከላሎ ስለዚህ ትዘካይ ዶዘ ነው ና ኢኮኖሚ ፖሊሲ ያምብሮይ አዚ ሎሚ አባል አጥያን አባል ግሪክ ስትራኤና ኢኮኖሚ ዝባሩታ ንባሉ ወይ ትንክፋ ያቆሎም ላይ 00 ነጥብ 1 ሳንቲም አቁላ ከኦምሎ ቴንሰ ስለዚህ ታ ያከብ እንደሌ አር እጥራዝ መስ ቀጻሊ ከነውር ሶስ ግባና ወረደ ስተረጋ ወረደ ፈጥር ተቆይና ቪዥን ከሎና ፈላሎ ወርከ ተረከበናሎ አተን ወርከ ሺ ሺ ጣቢል መንግስት ለረስተ ተጥቶ ተዛደልኩም ተምሰከልኩም ከክብ ዶላሩ ሶዱ ቢላ ገዛ ሶርሁ ማርቼስ ኮኩ ዲዝብል ከንዝ ዝባላ ካይዳ ይንደ ስለዚህ በፈንዛ አደባብ ከተቃውም ተመጾ ነገር او ماي فاني اذا انت عايز بقى ما حسدنا ما كدمنا ما كدعات وقف زحازم والكسبات بقرا السلطان خزمه بتاع بقرا زحازوا السلطان كا بترو ما حين بنداوات اوطو حبت نبرت النهزي جبو انكم زحازو رئسهم بشطوا سبات لذي نحن من مهانو تقوم كنتنا يبسل ذلنا حتى تتكذبنا مغلو كنا عصد بيزي تقلبنا له كتفكمتي انفليكس زاروات انحنا كل بيزي تخلبي ينبح تقمي لخيدا له ترايم على زي كونة على تصيرنا ثلاثة نزبي اترخ انفلتم عجب تراي زي كونة كان محضر اسمنا اترا كنقزتم كنمتسلم አሞቶም ከይንበጻ አፋዘኖም አፋቆሶም ከይንሳተም ካማ ሀብራው ሆነ ኤትራውያን መጽልና ኤትራውያን ከንዴቆኑ ከነአምቶም ከነግሮም ከንቴላለና እንበት ማህና ኤትራውያን ተዳዓድና ጠኛ ከብድና ይጠኑ አድና ተላዝና ቢሃረመ ጭንቀት አውምሮና መጸና ህዝብና ከደ የሩክ ሰግሮዩ ምጭና ካታ ዘላትና ሳገር ከሳነ ለወጥ ህዝብ ጋር በጣም ምናነ ቤተሰብ እናንተ አሰል ልብየና ችግር ሰይሩዋ ማለት ነው። አመሪ አሬትራ ጸገም ላይ ምግብ ለን ተባይሉ በጣም ከት ፈቃዳን ስድራ ከንተ ሰሊ አደን ስራ ይሰሊ ለኤንዴክስ ስሉ ተሰሊዱ ሁሉና በጣም ምናነ ስዳና ምን ይት ዶላር ነው ወር ሀብ ደርግናሎ ችግር ሰይሩዋ ማለት ነው። እዚህ ታገራዊነት ማለት ነው። እዚህ ተፈቅረን ያደር ማለት
መንግስት ድበለከ አዚ ይንበር ከቲምኩም ሰርሕኩም ሀቡን ይበል ከቲምኩም ሰርሕኩም ነፍስኩም ኩሉ ምስድረኩም ኩሉ እትኻደ ሀገራዊ ዕማም ንዓይ ግደፉለይ ኢንፍራስትራክቸር ንዓይ ግደፉለይ ካብተን ዝረኽበን ቁርብራቦ ለቂበ ለቃቂበ ከመፍሽ እቲ ሃገር ከልማዕኸር ክየንወለዶ ይበለካ ወላ ሓንቲ ለ ليس قبل بعلم تأمر كنا نسينا يلوكم بعال أحمد ناصر بعال كارنيليوس ليه إلا تاريخ ليه إلا كشان طول بيك إلك أنا قدي سلس تبدسو كل كزين لا تقولوا فخذ الله لذي تقاوموا عنا بخنزي البرجان تقاوموا مالك ماذا بحيو ذا الله أقول دي هاقروا مش هزبو قينو مش تمام بيستو قينو زحنم هذا الفتواني را كل ما يتقاوموا حمام قديمو አንታስ ቀዳማይ ጸላኢ ብረት ስዝብን እንደ ዝቃለሽ ተአማይ ማለት አደር ጠኛ ተይሎሞ ለሚኑ ለማሚኑ አቆኑ ተዝብ ቆይኑ አራደራው ለማድሳተ ተአማይ ማለት ሽም እጥራፍ ተፈው ሆኖ ነው እጥራፍ ሆኒ ኮነትን ቆይ ተበቃ ቆይኑ ደውድ ልጅ ተአማይ ማለት አይቆነን ግን ዘየለም ስማል መለስ ቆይንካ ለአሶፍ ምስክ ቆይንካ መቅረብ መለስ ዘሐንተቶ መለስ ኤክስትራ አንማቶ መለስ ኤክስትራ ካንሰር አጥቶ መለስ ካብ ቆሎም ብላን ካጥሐደም ብላን ወጪ አብይ ወጣ 4 ኪሎ ቤተ መንግስት ጫማበል እንደ ሆይ ይደሐም መለስ መለስ ከማን ዘሆነቶ ኤክስትራ ካንሰር ዘሆነቶ ኤክስትራ ናይ ሊቨር ካንሰር አጥቶ ኤክስትራ ጠረጋ ቢላቀላቶ መስሱ ሁሉ ለይትን ማአትን ሻዕቢያ ካፍስጣን ከልግስ ለሐሞድ ነበረ መለስ መስራሁ አቦኑ ሸሊሁ እጥራው መሳፈር አቦንስ ስለደሰበት አሚሙ መለስ መለስ እንደ ዋጋ የፈልግ እጥራ መለስ መንግስ የፈሃር ስልጣን ካሊ እጥራ ተባለ ሀገር ከበርክህ ክንደይ ክንደይ ዋጋ ፈትኑ ክንደይ ለዓለ ታህትኒ ነው የእጥራ በመገደ አልሸባብ በሶማሊያ ገረ ከናይ ሚኒስተር ወግ ከብትም ለዓለ ሶማላውያን ማራባን ፍቅዶ ደይፍ ሐሩብ ጓድ የለም መለስ ደይፍ ቆለ እንዴት መለስ ደይፍ መለስ ከሳ ለፕሬዝደንት ኢሳያስ አፈወርቅ ለፈጽም ምስማራባን ምሳያ ቆል ሰርዓ ሰቢ ሰነዳት አለው አራቁ ማን የትራ ሰነዳት የብልኩም አከንዱ ደረጃ ዘወደ ቀመራ መለስ ስለዚህ ናይ መለስ ማአደ ሐሱስ ምስክር ኮይንካ አባይ ተዓለም ቀሪብካ ለመንግስት ጋር ህዝብካን ከተጸልም ማሳብ ይደር መለስ ክልተፋን እዚህ ኤርትራውያን መንግስት ኤርትራ ነከ አሉ መለስ ደይ ቋጥ ቁጥቋ ደል ደይ ቆሎም ያለ ነዚህ ከተፈ ጽኒት ከሃል ለዓለም ታህት ምባ አምንት አይድ ምዝገብና አካታ ከመን ጀመረ አምንት አይ ታሪክ ካስ አምንት አይ አበረ ማይመለስ ታሪክ አምንት አይ ተጻፈ ይመስለና ሆል ሎቢ ቴሌቪዥን ላይ ኢትዮጵያ 14 ሰዓት ሰልም ከዳን ብዙ ተባይሎ አርስቶ ተራአለ ሀዘንኩም ማዳበራይ ተወስደኝኩም አርስቶ ተራአለ ሀዘን የመጣሁም ተቃውሞ ማለት ይሁን አከተማታችን በበቀበለ ድማ ተራአለ የመጭኩም ካቅንጅትን ካተቃውሞን ካባ ሸባብን ፈዲና እንግሪኦ ኩፊና ስለተባሉ ሰውተን ድሞቱን ሰውተን ዲለን ገዘው ሰልም ጨርቅ ተከዲነን መጽን ናይ ፌክ ሀዘን ስለዚህ ሀዘና መለስ ተቃላሳይ ነው አፍሪካ ሆነና አሁን ይደውል ስለዚህ ዘከም ከዛ አይነት ሰባት ምስክር ቆይነው ለቀረብ ይሁን እኛ እንፈልጦ ስለነፈልጦ ህዝብ ኢትዮጵያ አጽፊቁ ስለነፈልጦ ወጥቶ ሰጥተንኩም አዲስ አበባ ደውሉ አጥሽ ነገር ቆይነን ኢትዮጵያ መለስ ዳር ምን ታይብዳ አትሰሉ ወዳ ኢትዮጵያውያን እንደዚህ ልበፊኑ እንዳር ቆይነም አለም በአለማት ኢትዮጵያ በበቀበለ ወጪው ምንም ተቆይነን መለስ መለስ ዳንታ ይሟስ ስራን አደን አመት አንባደንን ዘረኛ ጸረህዝ ጨፍጫፍ ቆሎ ድጸንሁስ ታቆይ ነው እጅ እንዳይ ተረግቢ መለስ መለስ እጅ ሐርበኛ ቆይኑ መለስ እጅ ዲሞክራት ቆይኑ መለስ ለአፍሪካ አጣት ቆይኑ እንጂ ካርቱማ ብሶን ጀምሩን ታይ ስለዚህ ሙስማተ ዘገበረ ነገር አለ እዞም ሐሶት ዘይስልቾም ሐሶት ዘይረብሮም በሁሰት ሀገር ዝመር ከዘለው ለጋ ደይወም ኤርትራውያን ውስጥ ናታቶም መስካክር ኮይነም በመቀራቦም አነሽ ይላል
እንበር ንምታይ ተቃውሞ ማይብሎክ ያኒ አትኑብር ናይ ተቃውሞ ህይወት ተዝነውሩ ማለት አትቁቡ አትሰርዓት ዘሐለው አትኑብር ናይ ተቃውሞ ህይወት ተዝነውሩ ተምናለ ጸደ ደለ ናይ ተቃውሞ አይትብሎክ አመሰለ ይክብለካለ ግን አከም ከም ከም ዘአነት ከዳዓ ዘሆኑ ሰረቅት ከም በዓል መለስ ዜናዊ